ጥናስጥልን ከኢትዮጵያን ሪፖርተር በዛሬ ሁለት እንግዲህ ወቅታዊ ጉዳዮችን እየተመለከቱ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር ቆይታ እናደርጋለን ተመልካቾቻችን በቆይታችን በርካታ ከሰብአዊ መብቶች ጉዳይ ጋር የተያያዙ ነገሮችን እናነሳለን ቆይታችሁ ከኛ ጋር እንዲሆን እንጋብዛለን ኑራችሁን ቆዩ እሺ አመሰግናለሁ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ቃደኛ ስለሆኑ እጅግ አርጌ ነው ማመሰግነው መስ ጥሩ እንግዲህ ጥያቄን የሚጀምረው የጋምቤላ ክልል በኢሰሞኮ መካከል የተፈጠረው ችግር በምን ተፈታ አሁንስ እንግዲህ ዛቻ ማስፈራሪያም እንደነበረ ከዚህ በፊት ሰምተናል እና ምን ላይ ነው ያለው በምን ተፈታ የሚለው ነገር እንጀምር እሺ አመሰግናለሁ እንግዲህ ጋምቤላ ለዚህ ጉዳይ መነሻ የሆነው የኢትዮጵያ ሰብአዊ መቶች ኮሚሽን ጋምቤላ ላይ የተከሰተውን ሁኔታ በሚመለከት ያደረገው የምርመራና ማጣራት ስራ ነበር እና በዛ ምርመራና ማጣራት ስራ ደግሞ በታጠቀ ቡድን የተፈጸመ ጥቃት ነበረ ግን በፀጥታ ኃይሎች ደግሞ በተወሰደ የምላሽ እርምጃ በሲቪል ዜጎች ላይ የተፈጸመ ከህግ ውጭ የሆነ ግድያ ስለነበረ በዚህ ውስጥም ደግሞ የክልሉ የጸጥታ ኃይሎች በቀጥታ ተሳታፊ ስለነበሩ ይህንን በማስረጃ አጣርተን አረጋግጠን ያወጣ ነው ሪፖርት ነበረ እና በዚህ መሰረት በሪፖርቱ ግኝቶች እና የኢትዮጵያ ሰብዊ መብቶች ኮሚሽን ብቻ ሳይሆን ሌሎች መንግስታዊ ተቋሞችም ተመሳሳይ ምርመራና ማጣራት አድርገዋል በዚህ መሰረት የአጥፊዎችን ተጠያቂነት በማረጋገጥ ረገድ ገና የተወሰደ እርምጃ የለም እና እሱ ክትትል ያስፈልገዋል የተፈጸመ ነገር የለም በሌላ በኩል ግን በዚህ ሪፖርት መነሻነት ደግሞ የኢትዮጵያ ሰብዊ መቶች ኮሚሽን ራሱ እዛ ያለው የጋምቤላ ከተማ ጽፈት ቤት ቢሮችን እና ሰራተኞቻችን ስራችንን ለማከናወን የማያስችላቸው ሁኔታ ተፈጥሮባቸው ነበረ ከተለያዩ ወገኖች ከመንግስት ኃላፊዎችም ጭምር እና ከፖለቲካ ፓርቲዎች ጭምር በተሰነዘረ ዛቻ ማስፈራሪያ ወከባ እንደውም ወደ ጽፈት ቤታችን አካባቢ ደግሞ የተወሰነ በንብረት ላይ የተፈጸመ የማውደም ተግባርን ጨምሮ ማለት ነው ይሄም በጣም አሳዛኝ ክስተት ነው ሊከሰት የማይገባው ነገር ነበረ እና ከሚመለከታቸው የፌዴራልም የክልልም ሀላፊዎች ጋር እየተነጋገርንበት ነው ልባት እያገኘ እንደሚመጣ አምናለውኝ ስለዚህ ይህንንም ገና ሙሉ ለሙሉ የተጠናቀቀ ጉዳይ ባይሆንም እንደሚጠናቀቅ ግን ተስፋ አደርጋለሁ ሰራተኞቻቸው አሁን በዛ መስሪያ ቤታቸው ላይ እየሰሩ ነው ማለት ይቻላል አዎ እየሰሩ ነው ጽህፈት ቤታችንም እንደ ፌደራል ተቋምነቱ በፌደራል ፖሊስ ጥበቃ የሚደረግለት ተቋም ነው ጥበቃም እየተደረገለት ነው እና ስራችንን እንቀጥላለን ሊቋረጥም አይችልምም አይገባምም ሊሆን የሚችል ነገር አይደለም ስለዚህ ስራችን ይቀጥላል በጣም ጥሩ እንግዲህ የእናንተ ሪፖርቶች ያጡ ጩኸቶች ናቸው ይባላሉ ሪፖርት ታቀርባላችሁ ነገር ግን ተጠያቂነት ላይ ብዙም ምዛም አይታይም እና ይሄ ለምን ሆነ ምንድን ነው ይናል አስተያየት እንግዲህ በሪፖርታችን መሰረት በግኝታችን በምክር ሀሳባችን መሰረት ያንን ተፈጻሚ ማድረግ ሀላፊነት በዋነኛነት ያው የመንግስት አስፈጻሚ አካል በፌደራልም ሆነ በክልል ደረጃ በዋነኛነት የነሱ ሀላፊነት ነው የሚሆነው እና ስለሆነም አስፈጻሚ አካሎችን እንደየነገሩ ሁኔታ ጉዳዩ የሚመለከተውን አስፈጻሚ አካል ለምንድን ነው የሰብዊ መብቶች ምክር ሀሳብ ያልተፈጸመው ብሎ መጠየቅ አስፈላጊ ይመስለኛል እና ያ እንደተጠበቀ ሆኖ ግን ሪፖርቶቻችን እንደው ሙሉ ለሙሉ ሰሚ ያጡ ናቸው ለማለትም ግን የሚቻል አይመስለኝም ትክክል አይሆንም ምክንያቱም በሪፖርቶቻችን ምክንያትና መሰረት እርምጃ ሲወሰድም እንመለከታለን ለምሳሌ ሶማሌ ክልል ላይ ባወጣ ነው ሪፖርት የተነሳ በግድያ ወንጀል የተጠረጠሩ ሰዎች በቁጥጥር ስር ውለው የማጣራት ስራ እንደተጀመረ እናውቃለን በኦሮሚያ ክልልም ባወጣ ነው ሪፖርት በተለይ የከረዩ ገዳ አባላት ላይ የተፈጸመ ጥቃትን በሚመለከት በወጣ ነው ሪፖርት በጉዳዩ የተጠረጠሩ ሰዎች በቁጥር ስር ውለው ምርመራ የተጀመረ መሆኑን እናውቃለን በሶማሌ ክልል በሌሎችን ቦታዎች ላይ ለሰብዊ መብት ጥሰት ጉዳት ሰለባ ለሆኑ ሰዎች በኛ ሪፖርት መሰረት ካሳ የተከፈላቸው ሰዎች እንዳሉ እናውቃለን አላአገባብ የታሰሩ ሰዎች በእኛ ሪፖርት መነሻነት ከስር ሲለቀቁ በተደጋጋሚ ተመልክተናል አይተናል ብዙ አቤቱታዎች ነው የምንቀበለው የምናስተናግደው በዋናው መስሪያ ቤትም በየከተማው ባሉ ጽፈት ቤቶች ቤተሰቦቻችን አማካኝነት በጣም በርካታ ቤታዎች እንቀበላለን እና በምንሰጠው ምክረ ሀሳብ መሰረት የሚፈጸሙ ነገሮች እንመለከታለን ይሄ አንደኛው ነው ሁለተኛው በህግ በፖሊሲ ደረጃ መንግስት በሚያወጣቸው አዳዲስ ፖሊሲዎች ህጎች ላይ በምንሰጠው ምክረ ሀሳብ መሰረት ህጉ በሰጠነው አስተያየት መሰረት ረቂቅ ጉ የኛ የሰጠነውን ግብረ መልስ መሰረት አድርጎ ሲስተካከልም እናያለን ለመንግስት በምንሰጣቸው ምክረ ሀሳብ መሰረት አንዳንድ ጉዳዮችን ልባት ሲያገኙም እናያለን አሁንም እንደ ለመጥቀስ ያህል ለምሳሌ በአፋር ክልል በጣም በርካታ የተፈናቀሉ ሰዎች እስር በሚመስል ሁኔታ ሰፊ ካምፕ ውስጥ ተይዘው ለወራት ቆይተው ነበርና እሱን ጉዳይ ስንከታተል ቆይተን ከክልሉ ሀላፊዎች ጋር ባደረግነው ውይይት ልባት አገኝቶ ሰዎቹ ወደ መጡበት አካባቢ የሚመለሱበት ሁኔታ ሲመቻች ተግባራዊ ሲደረግ ተመልክተናል እነዚህን የጠቃቀስኩት ለምንድን ነው መስፍን በሪፖርታችን በግኝታችን በምክር ሀሳባችን መሰረት የሚፈጸሙ ነገሮች አሉ ይህ ማለት ግን ሁሉም ነገር ተፈጽሟል ማለት አይደለም እና ወይም ደግሞ የኢትዮጵያ የሰብአዊ መብት አያያዝ ሁኔታ ተሻሽሏል ተለውጧል ማለት አይደለም ስለዚህ አንዳንድ ምክረ ሀሳቦቻችን ተግባራዊ ሳይሆኑ ወይም በፍርድ ቤት የዋስትና መብት የተፈቀደላቸው ታሳሪዎች እንኳን ሳይለቀቁ ታስረው ሲቆዩ ሲታይ አንዳንድ ቦታም ግጭቱ ሁኔታ እየተባባሰ ተጠያቂነት ሳይረጋገጥ ሲታይ ሲቀር ሰዎች ያንን ሲመለከቱ ትንሽ ፍራስትሬሽን ሊፈጥር እንደሚችል እረዳለሁኝ ይህ ማለት ግን እንደው ምንም ተግባራዊ የተደረገ ነገር የለም ማለት አይደለም ነገር ግን ገና ብዙ ስራ ይቀራል በምክራ ሀሳቦቻችን መሰረት ተጠያቂነትን ለማረጋገጥ የተጎዱ ሰዎችን ለመካስ የኢትዮጵያን አጠቃላይ የሰብአዊ መብት ሁኔታ አያያዝ ለማሻሻል ገና እጅግ በጣም ብዙ ስራ ይቀራል በኦሮሚያ ክልል በተለያዩ አካባቢዎች እንግዲህ በንጹሃን ላይ የተለያዩ ጥቃቶች ይሰነዘራሉ ለዚህ ደግሞ ሀላፊነት የሚወስዱ አካላትም እንብዛም አይታዩም ጥቃቱ እየጨመረም በአዲስ አበባ ቅርብ ርቀት ላይም እየተፈጸመም ይገኛል ምናልባት መንግስት ማስቆም ለምን አቃተው እስከ መቼስ የኦሮሚያ ክልል እንደዚህ የደመሬት ሆነው ይቀጥላል ለዚህ ምንድነው የታሰበ አዲስ ነገር ካለ አይ ቲንክ እንግዲህ መስፍን ይሄ ጥያቄ ከኔ ይልቅ ምናልባት ለጉዳዩ የሚመለከታቸው የፌደራል መንግስት ባለስልጣኖች ለአስፈፃሚው አካል ማለት ነው እንዲሁም ደግሞ ለክልሉ መንግስት ቢቀርብ የተሻለ ነበር ምናልባት ኮሚኒኬሽን ሁኔታ ላይ ፋይንድ አውት ያደረጋችሁት መንግስትን ጠይቃችሁ የተመለሳላችሁ መልሶች ካሉ ብናውቃቸው የተሻለ ይሆናል የኢትዮጵያ ሰብአዊ መብቶች ኮሚሽን እንግዲህ በህግ የተሰጠው ስልጣን ተግባርና ሀላፊነት የሰብአዊ መብት ጥሰቶችን መመርመር ማጣራት የመፍትሄ ሀሳብ አቅርቦ የመፍትሄ ሀሳቡን አፈጻጸም መከታተልን ይጨምራል እንዲሁም ደግሞ የሰብዊ መብቶችን ግንዛቤ ለማስፋፋት ማስተማርን ይጨምራል ነገር ግን በምክረ ሀሳባችን መሰረት ሳይፈጸም ሲቀር ስላለው ተግዳሮት እንዲው የበለጠ አስፈጻሚ አካሎችም የተጠየቁ ምላሽ የሚሰጡበት ቢሆን ይጠቅማል ለማለት ብዬ ነው እንጂ እኛንም ሙሉ ለሙሉ አይመለከትም ለማለት አይደለም እኛም በተቻለ መጠን አጠቃላይ የሰብአዊ መብት ሁኔታ እንዲሻሻል ምክራ ሀሳቦቻችንም ተግባራዊ እንዲሆኑ ከሚመለከታቸው አስፈጻሚ አካላት ጋራ በቅርብ ክትትል እናደርጋለን ነገር ግን እንግዲህ የተመለከትከው እንደሆነ መስፍን አጠቃላይ የሀገራችን ነባራዊ ሁኔታ ውስብስብ ፖለቲካዊ ቀውስ አለው ማህበራዊ ቀውስ አለው የጸጥታ ቀውስ አለው በተለይ አሁን ያነሳው የኦሮሚያ ክልል በጣም ፈታኝ የሆነ ቀውስ ውስጥ ነው ያለው ከባድ የሆነ የጸጥታ ቀውስ አለው እንደሚታወቀው የታጠቀ ቡድን በብዙ ቦታዎች ላይ ጥቃት ይሰነዝራል በሲቪል ሰዎች ላይ ከባድ እና ዘግናኝ ጉዳት ያደርሳል በጣም አሳዛኝ ጥቃት በደል ነው የሚፈጸመው ብዙ ንጹሀን ሰዎች ናቸው የሚገደሉት አካል የሚጎድለው ንብረት የሚወድመው የሚፈናቀለው በጣም አሳዛኝ ነው ኦሮሚያ ክልል ብቻ ሳይሆን በብዙ ክልሎች ተመሳሳይ ችግር አለ በእውነት በዚህ አይነት ሁኔታ ያልተጠቃ ያልተጎዳ ክልል አለ ለማለትም አይቻሉም ሁሉም ቦታ የምንመለከተው በጣም መጠነ ሰፊ ችግር ነው ይሄ ከግጭት ጋር በተያያዘ ወይም በግጭት አውድ ውስጥ የሚፈጸመው ጥሰት በሙሉ በዋነኛነት መሰረቱና ምንጩ የፖለቲካ ቀውሱ ነው የፖለቲካ ቀውሱ ልባት እስካላገኘ ድረስ ይህንን የመሰለው ግጭት የሚቀጥል ይመስላል ከነ ማለት ነው ስለዚህ ኢትዮጵያ አንድ ዘላቂ መፍትሄ ያስፈልጋታል እና አሁን ለምሳሌ በሰሜን ኢትዮጵያ የተከሰተውን ግጭት በሰላማዊ መንገድ ለመፍታት የተደረሰበት እርምጃ አንድ ጥሩ እርምጃ ነው እና ተመሳሳይ እርምጃዎች በሁሉም የሀገሪቱ ክፍሎች ያስፈልጋሉ ግን የሰላም ስምምነት ብቻ ሳይሆን የፖለቲካ መፍትሄ ጭምር ማለት ነው አብዛኛው ቀውስ ከፖለቲካ ቀውስ የሚመነጭ ስለሆነ ፖለቲካው ታክሞ እስካልዳነ ድረስ ስቃዩ ይቀጥላል በህዝብ ላይ እየደረሰ ያለው ስቃይና ብዙ ስራ ይጠይቃል ግን እየተወሰዱ ያሉ ጥረቶችንም ግን ደግሞ ማስታወስ ያስፈልጋል በእውነት ለመናገር ከሆነ በብዙ ቦታዎች ላይ እንደው በደንብ ስለማይዘገብና ስለማይታወቅ ነው እንጂ የጸጥታ አስከባሪ ኃይሎች የየአካባቢው ፖሊሶች የፌደራል ፖሊሶች የፌደራል መንግስት ሰራዊት ማለት ነው በብዙ መስዋዕትነት ነው የሰው ደህንነት እንዲጠበቅ ጥረት የሚደረገው በጸጥታ ኃይሎቹ ላይ በጣም ከባድ ጉዳት ይደርሳል በዚህ ተግባራቸውና ሀላፊነታቸው ለማስተዳደር የሀገራችን ነባራዊ ሁኔታ እንደምታቀው ከመሬት አቀማመጡ ከስፋቱ ከህዝብ ብዛቱ ከችግሩ አንጻርም ስትመለከተው በጣም መጠነ ሰፊ ቢሆንም በፌደራልም በክልል ደረጃ ያሉ አስፈጻሚ አካላትም በአብዛኛው ብዙ ጥረት ሲያደርጉ ይታያል ግን ደግሞ ብዙ ስተትም ይፈጸማል በአስፈጻሚ አካሎች በሚፈጸም ስተት የተነሳ ደግሞ በተለይ ከህግ ውጭ የሆነ ግድያ ለአገባብ እስር በእስር ላይ የማሰቃየት ተግባር ሲፈጸም ደግሞ ችግሩን የበለጠ ያባብሰዋል ብዙ ጊዜ አስፈጻሚ አካሎች በቂ ትኩረት የማይሰጡት አንዱ ችግር ይሄ ነው በተለይ ኦሮሚያ ክልል የታዘብ ነው ተገቢ ያልሆኑ የስራ አያያዞች ከጉጭ የተፈጸሙ ግድያዎች ያንን ችግር የበለጠ እያባባሱ ይሄዳሉ እንጂ መፍትሄ እንደማይሆኑ የታወቀ ነው ስለዚህ በጣም ትኩረት ይሻል እና በጣም መጠነ ሰፊ ችግር ነው ያለው እና ዘላቂ መፍትሄ ይፈልጋል የሁሉንም ወገኖች አስተዋጽኦና ትብብር እና ርብርብ ይሻል ጥሩ ምናልባት ከዚሁ ጋር በተያያዘ እንግዲህ በቅርቡ በሰሜን ኢትዮጵያ ያለውን ግጭት ለማስቆም የፌደራል መንግስትና የህወት አመራሮች ያደረጉት ስምምነት አለ እያደረጉትም ያለው ነው ምናልባት ህዋት ከኢትዮጵያ መንግስት ጋር ተስማምቷል ብለን እናስብ ከሽብር መዝገብ ሊሰረዝ እና ሰላማዊ የፖለቲካ ድርጅት ሆኖ ሊንቀሳቀስ ይችላል እየተባለ ይገኛል በእናንተ በኩል ደግሞ ከዚህ ቀደም በሰብዊ መብቶች ጥሰቶች ጭምር ህወት ተጠያቂ ስታደርጉ መቆየታችሁም የሚታወስ ነው ለምሳሌ በአማራ ክልል አፋር ክልል ሌሎች አካባቢዎች ምናልባት አሁን መንግስት ከአሸባሪነት መዝገብ ላይ የሚሰርዘው ከሆነ እናንተስ ይሄንን በሰብዊ መብት ጥሰት ስጠይቁ ወይ ደግሞ ተጠያቂ ስታደርጉት የነበረውን ህዋትን እናንተም ይህንን ነገር ትተዉታላችሁ ወይ የሰብዊ መብት ጥሰቶቹ ምናልባት ከተጠያቂነት አንጻር ምን አስባችኋል በትግራይ በአፋርና አማራ የተፈጸሙ ክፎች አሉ እንግዲህ ይህንን ስል በቲፒልፍ ብቻ ሳይሆን ምናልባት በመንግስትም በኩል ወይ ደግሞ በኢትዮጵያን በሌሎች አካባቢዎች የተፈጸሙ ጥቃቶች አሉ እና ከሰብዊ መብት ጋር ተያይዞ እነኝ ነገሮች እንደት ልታደረጉ አስባችኋል ምናልባት ህዋት ከሽብር መዝገብ ላይ ሲነሳ አደረገ የተባሉት የሰብዊ መብት ጥሰቶችም ይነሳሉ ወይ ምንድነው ያሰባችሁት በዚህ ላይ እሺ መስፍን እንዳልከው በዚህ አሳዛኝ ጦርነት ውስጥ በጦርነት ውስጥ ተሳታፊ በሆኑት በሁሉም ወገኖች የተፈጸመ በጣም መጠነ ሰፊ የሆነ የሰብአዊ መብት ጥሰት አለ አሁን ይህ ጦርነት በሰላማዊ መንገድ እንዲያልቅ የፖለቲካ መፍትሄ እንዲገኝለት መግባባት ላይ ስምምነት ላይ መደረሱእና የሰላም ስምምነት መፈረሙ የሰላም ስምምነቱም ተግባራዊ መደረግ መጀመሩ በጣም የሚያስደስት የሚያበረታታ ትልቅ ጥሩ እርምጃ ነው የሰላም ስምምነት ተደረገ ማለት ግን በጦርነቱ ወቅት የተፈጸሙ የጠቀስካቸው አይነት መጠነ ሰፊ በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች በሙሉ ይቀራሉ ይነሳሉ ይረሳሉ ይተዋሉ ማለት ግን አይደለም ፈጽሞ ይሄ ሊሆንም አይችልም ለዚህም ነው በሰላም ስምምነት ውስጥ ተመልክታው እንደሆነ መስፍን ለምሳሌ የሰላም ስምምነቱ አንድ አካል የተደረገው ፅንሰ ሀሳብ ምንድን ነው የሽግግር ወቅት ፍትህ አስተዳደር ተግባራዊ የሚደረግ መሆኑ ነው ይህ የሽግግር ወቅት ፍትህ አስተዳደር ማለት ልክ አሁን ኢትዮጵያ ገብታበት በነበረው አይነት ጦርነት ግጭት ውስጥ የነበሩ አገሮች ከዛ ከጦርነትና ግጭት አውድ ወጥተው ወደ ሰላማዊ የፖለቲካ ሁኔታ በሚሸጋገሩበት ጊዜ በጦርነቱ ወይም በግጭቱ ወይም በፖለቲካ ቀውስ ጊዜ ውስጥ የተፈጸሙትን ወንጀሎች ወይም የሰብዊ መብት ጥሰቶች ምላሽ የምትሰጥበት የምታስተዳድርበት ስርዓትና ስልት ነው ይሄ የሽግግር ወቅት ፍትህ አስተዳደር የሚባለው በመሰረቱ በዛ በቀውሱ ወይም በጦርነቱ ጊዜ የተፈጸሙት የሰብአዊ መብት ጭሰቶች የደረሱት በደሎች የተጎዱት ሰዎች ሁኔታ ምን ይደረግ ነው ይህንን በመደበኛው የወንጀል ፍትህ አስተዳደር ስርዓት ለማስተዳደር ስለማይቻል በብዙ ሀገሮች ልምድ የሽግግር ወቅት ፍትህ አስተዳደር የሚባል ስርዓት እና ፅንሰ ሀሳብ ተግባራዊ ይደረጋል እና አሁንም በኢትዮጵያና መካከል በኢትዮጵያ መንግስትና በህዋት መካከል በተደረገው ስምምነት ላይ አንዱ አንቀጽ ይህንን የሚመለከት ነው ስለዚህ ኢትዮጵያ ውስጥ የሽግግር ወቅት ፍትህ አስተዳደር ተግባራ ይደረጋል ይህ ደግሞ የኢትዮጵያ ሰብዊ መብቶች ኮሚሽን ከተባበሩት መንግስታት ጽፈት ቤት ጋር በመሆን ባደረገው የጣምራ ምርመራ ከሰጠው ምክራ ሀሳቦች ውስጥም አንዱ ይሄ ነው ስለሆነም እኛም በሰጠነው ምክራ ሀሳብ መሰረት ይህ የሽግግር ወቅት አስተዳደር እንደሚቋቋም ተግባራዊ እንደሚደረግ ስምነት ላይ የተደረሰ መሆኑን በጥሩ ጎን እንመለከተዋለን አፈፃፀሙንም በቅርበት እንከታተላለን የሽግግር ወቅት ፍት አስተዳደር በአንድ በኩል ተጠያቂነትን ያረጋግጣል በተለይም ደግሞ ከባድ ለሚባሉት የሰብዊ መብት ጥሰቶች ተገቢ ተጠያቂነት መረጋገጥ ስላለበት በወንጀል የሚከሰሱ ሰዎች በወንጀል ተከሰው ተጠያቂነት ይረጋገጣል ሁለተኛው በሽግግር ወቅት ፍትህ አስተዳደር የሚከናወነው ተግባር እውነቱን ማውጣት ነው ምንድን ነው የሆነው ነው ትክክለኛው እውነት ምንድን ነው ምክንያቱም በእንደዚህ አይነት ወቅት አንዱ ሰለባ የሚሆነው እውነት ራሱ ነው ምክንያቱም ተፋላሚ ወገኖች ወይም ደጋፊዎቻቸው የየራሳቸው ትርክት ስለሚፈጥሩ ትክክለኛውን ነገር ማወቅ ስላለብን እውነቱ የሚወጣበት እውነቱ የሚነገርበት መድረኮች ይመቻቻሉና እውነት እንዲወጣ ይደረጋል ሁለተኛው የተጎዱ ሰዎች የተጎዱ አካባቢዎች እንዲካሱ እንዲጠገኑ ይደረጋል የመጨረሻው ደግሞ ለወደፊቱም የዚህ አይነት ነገር ድጋሚ እንዳይከሰት የመከላከያ ስርዓቶች ስልቶች ህጎች ፖሊሲዎች ተግባራ ይደረጋሉ እና በአጠቃላይ እነዚህ በሽግግር ወቅት ፍትህ አስተዳደር እናሳካቸዋለን ብለን የምናስባቸው ፍትህ ተጠያቂነት ተጎዱ ሰዎች መካስ መጠገን እውነትን ማውጣት እርቅና ሰላም ማስፈን ዘላቂ ሰላም ማስፈን የሚባሉት ነገሮች በሙሉ በዚህ በሽግግር ወቅት ፍት አስተዳደር በሚለው ማዕቀፍ ውስጥ ተግባራዊ የሚደረጉ ነገሮች ናቸው ይህንንም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በጣም በቅርበት የምንከታተለው እና ተግባራዊ መሆኑን የምንደግፈው ስራ ነው በጣም ጥሩ ምናልባት የታሰሩ ሰዎች የህግ አያያዝ ራሱ የፍትህ ስርአቱን በተደጋጋሚ ትልልቅ ጥያቄዎች ይነሳበታል እና ያው ፍርድ ቤት የወሰነውን ፖሊስ የሚጥስበት ሁኔታ አለ የፍትህ ስርዓቱ እንዳለፈው ጊዜ ምናልባት ለሰብዊ መብቶች መከበር ጥበቃ የማይሰጥ ከሆነ እንደ ሀገር ለሰብዊ መብቶች መከበር እንዴት ነው ማለት ሰብዊ መብቶች ይከበራሉ ብሎ ለመናገር አስቸጋሪ የሚሆንበት ነገር አለ እና ከዚህ አንጻር እንት ነው ጥሩ ጥያቄ ነው መስፍንም ብዙ ሁኔታዎች አሉ እንደዚህ ያጋጠሙን በወንጀል ስራ የተሳተፉ ሰዎች ህጋዊ በሆነ አግባብ ሊታሰሩ የወንጀል ምርመራ ሊካሄድ ሊከሰሱ ጥፋተኛነታቸው ከተረጋገጠ ደግሞ ቅጣት ሊወሰንባቸውእና ሊታሰሩ ይችላሉ ነገር ግን በወንጀል የተጠረጠረ ሰውን በቁጥጥር ስር ከመዋል አንስተ ጥፋተኛነትን አረጋግጦ እስከማስወሰን ድረስ ሂደቱ በሙሉ በጣም በህጋዊ ስርዓት የሚመራ ነው እንጂ በዘፈቀደ ሊሆን አይገባም። ግን ኢትዮጵያ ውስጥ በተደጋጋሚ አንዱ የሚያጋጥመን ፈተና ብዙ የዘፈቀደ እስሮች ይፈጸማሉ አንዳንድ ሰዎች ደግሞ በፍርድ ቤት የዋስትና መብት ከተፈቀደላቸው በኋላም እንኳን ፖሊስ የዋስትና መብት አላከብርም ብሎ በስር የቀጠሉ ሰዎች አሁንም እስክንምንነጋገርበት ጊዜ ድረስ የዋስትና መብት ተፈቅዶላቸው ወይም ፍርድ ቤት በነፃ እንዲለቀቁ ወስኖ በስር ላይ ያሉ ሰዎች አሉ ይሄ በጣም እጅግ አሳዛኝ ነው ይሄ በጣም ሊሆን የማይገባው ግን የሆነ ጉዳይ ነውእና ይህንን ማውገዛችንን መንቀፋችንን እና እንዲለወጥ መጣራችንን ወደኋላ አንልም ለዚህ ጉዳይ ደግሞ ሀላፊ የሆኑ ሰዎች ደግሞ ተጠያቂነት እንዲረጋገጥም መወትወታችንን አንተው ስለዚህ እንዲህ አይነት ፈተና አለ አልፎ አልፎም ደግሞ የእስር ቤት አያያዝ ሁኔታ በተወሰነ መጠን እየተሻሻለ የመጣባቸው ቦታዎች ቢኖሩም ደግሞ በጣም ምቹ ያልሆኑ ከሰብአዊ አያያዝ ደረጃ ዝቅተኛ የሆኑ የእስር ቦታዎችም አሉ ኢትዮጵያ ውስጥ በብዙ ቦታ ላይ በፌደራል እና በክልል ማረሚያ ቤቶች እስር የሚተዳደሩት ማረሚያ ቤቶች በአብዛኛው የተሻሉ ናቸው ማለት ይሻላል ግን በአብዛኛው በጣም ብዙ ችግር የምንመለከተው በፖሊስ ጣቢያ ደረጃ ነው ግን አልፎ አልፎ በማረሚያ ቤቶች ውስጥም በጣም አሳሳቢ አያያዝ አለ አንዳንድ ቦታዎች ላይ ደግሞ ተገቢ ያልሆነ አያያዝ አካላዊ ድብደባን ጨምሮ እንደሚፈጸምም የሚያጋጥመን ቦታ አለ እነዚህ ሁሉ በጣም አሳሳቢ ናቸው ስለዚህ ከሰብዊ መብት አንጻር ይሄ ፈጽሞ ተቀባይነት የሌለው የሚወገዝ የሚነቀፍ ተግባር ነው በዚህ ጉዳይ ውስጥ የተሳተፉ ሰዎችም ደግሞ ተጠያቂነት እንዲረጋገጥ መመርመራችን ማጣራታችን መወትወታችንን አናቋርጥም እንቀጥላለን በዚህ የተቻለውን ጥረት እናደርጋለን ግን ይሄ ሁኔታ ብቻ የጠቅላላ ሀገሪቷን የሰብዊ መብት ሁኔታ ስዕል አይሰጥም ጥሩ ጥሩ እርምጃ የታየባቸው የሰብዊ መብት ዘርፎችም ስላሉ የተመዛዘነ አስተያየት ወይም አስተያይ ሊኖረን ይገባል ብዬ አስባለሁ ግን በአጠቃላይ አነጋገር ኢትዮጵያ ውስጥ አሁን በተለይ ከግጭት ጋር በተያያዘ የሚደርስ ብዙ መጠነ ሰፊ የሰብዊ መብት ጥሰት ስላለ ገና ገና ብዙ ስራ እንደሚቀር መታወቅ አለበት ጥሩ ምናልባት ቅርብ የቅርብ ጊዜ ትውስታችን አሁን ምናልባት ባለፈው ሳምንት ይመስለኛል ዳኞች ያለመከሰስ መብታቸው ሳይነሳ ፖሊስ እንግዲህ ከተቀመጡበት ወንበር ላይ አንስቶ የማሰር ነገር አይተናል ይሄም በኦሮሚያ ክልል ከአዳማ መስለኛል ካልተሳሳትኩና ይሄ ነገር እንዴት ነው እንዴት ነው የሚታየው ምንስ አይነት ሪፍሌክሽን ነበረ በእናንተ በኩል ይሄ ነገር ከተከሰተ በኋላ ትክክል ነው እንዳልከው መስፍን የሆነው ምንድን ነው የአዳማ ከተማ ፖሊስ የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ነው የሚባለው አዳማ ላይ የሚያስችለው የጠቅላይ ፍርድ ቤት ችሎት ውስጥ የወንጀል ችሎት ዳኞች የነበሩ ሶስት ዳኞችን ከስራ ቦታቸው ላይ ከዛው ከፍርድ ቤት ውስጥ ከዳኝነት ጽፈት ቤታቸው ውስጥ ማለት ነው የማሰሪያ ትእዛዝ አለኝ በማለት አስሮ ነበረ ለዚህ መነሻ ያደረገው ከወረዳ ፍርድ ቤት ተሰጥቷል የተባለ የማሰሪያ ትእዛዝን ነበረ ያ የወረዳ የተባለው የወረዳ ፍርድ ቤት ያንን የማሰሪያ ትእዛዝ የሰጠው የሚታሰሩት ሰዎች ዳኞች መሆናቸውንም ሳያውቅ የነበረ መሆኑን አጣርተን አረጋግጠናል ያ ወረዳ ፍርድ ቤቱም እንዲታሰሩ የተባሉት ሰዎች ዳኞች መሆናቸውን እንደተረዳና እንዳወቀው ወዲያውኑ የሰጠውን ትእዛዝ የሻረ ወይም ያነሳ መሆኑን ደግሞ ተጨማሪ ትእዛዝ መስጠቱንም አጣርተን አረጋግጠናል ይሁንና ግን ፖሊሶቹ ዳኞቹን ከስራ ገበታቸው ላይ አንስተው አስረው ነበረ ይሄ በጣም እጅግ አሳዛኝና አሳፋሪ ተግባር ነው በዳኞቹ ብቻ ሳይሆን በአጠቃላይ በዳኝነት ነፃነት ላይ በፍት አስተዳደር ላይ የተቃጣ ጥቃትም ተደርጎ ሊወሰድ የሚችል ነው ፈጽሞ ህገወጥ የሆነ የሚወገዝ ተግባር ነው እኛም ነገሩን እንደተረዳን ወዲያውኑ የሚመለከታቸውን ሀላፊዎች ለማነጋገር እና ልባት ለማግኘት ብዙ ጥረት ማድረግ ውስጥ ተሰማርተን ነበረ በአደባባይም ሪፖርት አድርገ ነው አውግዘ ስንከታተል ነበረ በማገስታው የክልሉ የሚመለከታቸው ኃላፊዎች ተገቢውን እርምጃ ወስደው የታሰሩት ሰዎች ዳኞቹ ከስር ተለቀዋል ጥሩ ነው ነገር ግን ከመነሻውም ቢሆን ሊታሰሩ የማይገባቸው ሰዎች ነው የታሰሩት እና የተፈጸመውን ስህተት አያስቀረውም ስለዚህ አላገባብ የታሰሩት ዳኞች ከስር መለቀቃቸው ተገቢ ቢሆንም ይህ ጥፋትና ይህ ስህተት ግን ለምን ሊፈጸም እንደቻለ ግን ተጣርቶ ተገቢው እርምጃ ወይም ተጠያቂነት መረጋገጥም የግድ አስፈላጊ ነው ስለዚህ ያ እንደተጠበቀ ሆኖ ዳኞቹ ከስር ተለቀው ወደ መደበኛ ስራቸው መመለሳቸውን እንደ ጥሩ እርምጃ እንወስደዋለን ግን የተፈጠረው ነገር እጅግ አሳዛኝ ስለሆነ ወደፊት እንደማይደገም ተስፋ አደርጋለው በዛ ክልል ብቻ ሳይሆን የትም ቦታ እና ሊከሰት የማይገባ ነገር ነው ስለዚህ አይደገምም ብዬ ተስፋ አደርጋለው ነገር ግን በዳኞች ብቻ ሳይሆን በማንኛውም ሰው ላይ ተገቢ ያልሆነ እስር ሊፈጸም አይገባም እና ይሄ በጣም ገና ለመሻሻል ብዙ እርምጃ የሚቀረው ዘርፍ ስለሆነ እኛም የበኩላችንን ጥረት ማድረጋችንን እንቀጥላለን ኢሰመኮ በዋናነት ትልቅ ፈተና የሚገጥመው በተለይ በስራ እና የተለያዩ ሪፖርቶችን ለማየት በሚንቀሳቀስበት ወቅት ከመንግስት አካላት የሚገጥሙት የተለያዩ ችግሮች አሉ ምናልባት ይሄም ደግሞ በእናንተ ስራ ላይ የሚያሳድረው ተጽዕኖ አለ ብዬ አስባለሁ እና ወደፊት አስገዳጅ የሆነ ህግ ወይ ደግሞ የእናንተን ስራ በማይጻረር መልኩ ስራችሁን በነፃነት እንድትሰሩ ከማድረግ አኳያ አስገዳጅ የሆኑ ነገሮችን የማሰብ ነገር የለም ወይ ይህንንስ የሚፈቅድ ህግ የለም እንዳልከው መስፍን በስራ ሂደታችን ብዙ ፈተና ይገጥመናል ብዙ ተግዳሮቶች አሉ ግን ደግሞ እንዳው መረሳት የሌለበት ለማስታወስ የምፈልገው ጉዳይ ደግሞ ብዙ ተገቢ ትብብርም እናገኛለን አብዛኛዎቹ የመንግስት አስፈጻሚ አካሎች ጸጥታ አስከባሪ ኃይሎችን ጨምሮ ለስራችን ተገቢውን ድጋፍ እገዛ ትብብር ያደርጋሉ አልፎ አልፎ ግን ደግሞ እንቅፋትም ይገጥመናል በአስፈፃሚ አካሎች በፌደራልም ሆነ በክልል ደረጃ ከክልል ክልል ነባራዊ ሁኔታው ሊለያይ ይችል ይሆናል ብዙ እንቅፋትም ግን ይገጥመናል ስለዚህ ይሄ ሊስተካከል ይገባዋል እና በየጊዜው በየደረጃው ከየሚመለከታቸው የፌዴራል የክልል አስፈፃሚ አካሎች ጋር እንወያይበታለን እንከራከራለን እና ለማሻሻል ጥረት እናደርጋለን ነገር ግን በኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ መሰረት የኮሚሽኑ ምክራ ሀሳቦች በአስገዳጅነት ተፈጻሚ ናቸው እንዳውም ተፈጻሚ የሚሆኑበት በቂ ምክንያት ሳይኖር ተፈጻሚ ያላደረገ አካል ካለ ወይም የመንግስት ባለስልጣን ሀላፊ ካለ ወይም ሰራተኛ ካለ እስከ ወንጀል ቅጣት ድረስ ያስከትላል በኮሚሽኑ ማቋቋሚያ አዋጅ መሰረት ስለዚህ በቂ የህግ ማዕቀፍ አለ ብዬ አምናለሁ ያ የህግ ማዕቀፍ በሚፈልገው መጠን ተግባራዊ መደረግ ላይ ኢትዮጵያ ውስጥ እንደምታውቀው በብዙ ጉዳዮች ላይ አብዛኛው ችግራችን የህግና የፖሊሲ ጥረት ሳይሆን ተግባራዊነታቸውን ማረጋገጥ ላይ ነው እና የዛ አይነት ክፍታት ከመኖሩ በስተቀር አሁንም ያለው ለኮሚሽኑ ስልጣን ተግባር ኃላፊነት የሚወስነው አዋጅ ሚያንስ ሆኖ አልነበረም ስለዚህ በዚሁ መሰረት ተጠያቂነት እንዲረጋገጥ እጥረት ማድረጋችንን እንቀጥላለን እኛም ግን በስራችን ጠባይ የምንገናኛቸው የተለያዩ የመንግስት አስፈፃሚ አካላት የሚሰሩበትን ነባራዊ ሁኔታ እየተረዳን በማስረዳት በመግባባት ልባት ለማግኘት ጥረት እናደርጋለን በዚህ መንፈስም ብዙ ትብብር እያገኘን ስለሆነ በተሻለ ሁኔታ የምንሰራበት እድል ይኖራል ብዬ ተስፋ አረጋለ ጥሩ ከሶስት ቀን በፊት ይመስለኛል ከአዲስ አበባ ሀዋሳ ፈጣን መንገድ ላይ አንድ የተከሰተ ኢንሲደንት ነበረ ይሄ ኢንሲደንት ወንድምና እህቶችን የቀጠፈ ነው ጥቃቱም በታጣቂዎች እንደተፈጸመ እና በርካታ ተሽከርካሪዎችም ተቃጥለዋል እና ኮሚሽኑ ስለዚህ መረጃ አለው አው ያው ሁሉም ሰው እንደሰማው እኛም ሰምተናል አሳዛኝ ነገር ነው ይሄ ቅርብ ጊዜ በዚህ ይህን የመሰለ ጥቃት ሊደርስ ይችላል ተብሎ በማይጠበቅበት በዋና መንገድ ላይ መከሰቱ ነው እንጂ ይህንን የመሰለ በሲቪል ሰዎች ላይ ያነጣጠረ ጥቃት ኢትዮጵያ ውስጥ በብዙ ቦታ ነው የሚፈጸመው ምናልባት ይሄ አደጋ የደረሰበት አሁን ከብዙ ቦታዎች በንጽጽር ሲታይ ሰላማዊ ነው ጸጥታ ሁኔታው ደህና የተጠበቀ ነው ተብሎ የሚታሰብ ስለሆነ እንደዚህ ቅርብ ቦታ ላይ የዚህ አይነት ጥቃትና ወንጀል ሲፈጸም በጣም አስደንጋጭ ዜና ሆኖ ሊሆን ይችላል ብዙ ሰዎች ለሁላችን አስደንጋጭ ዜና ነው ነገር ግን ይህ ብዙ ቦታ የሚከሰት አሳዛኝ አደጋ ነው እና በብዙ መልኩ አሳሳቢ ነው መንግስት ሰዎችን የዜጎችን በአጠቃላይ በሀገሪቷ ውስጥ የሚኖሩ የሁሉንም ሰዎች ሰላም ደህንነት የመጠበቅ የማረጋገጥ ሀላፊነት አለ የታጠቁ ቡድኖች የወንጀል ቡድኖች እስከዚህ ቅርብ ሆነ ቦታ ድረስ መጥተው ይህንን የመሰለ ጥቃት መሰንዘር መቻላቸው እና የዚህ አይነት ጉዳት መድረሱ እጅግ ልብ የሚሰብር የሚያሳዝን አደጋ ነው ግን እንደምታውቀው መስፍን እንደዚህ አይነት አደጋዎች ራቅ ራቅ ያሉ ቦታዎች ላይ በተለይ በኦሮሚያ ክልል በርካታ ቦታዎች ላይ በተሰነዘሩ ጥቃቶች በጣም አሳዛኝና አሰቃቂ በደል ደርሷል ስለሆነም በመንግስት በኩል በፌደራልም ሆነ በክልል የጸጥታ ኃይሎች እና በሚመለከታቸው ወገኖች በሙሉ ለዚህ ቀውስ ዘለቄታ መፍትሄ በመፈለግ የሰዎችን የዜጎችን ሰላምና ደህንነት በማረጋገጥ ገና በጣም ብዙ ስራ የሚቀር መሆኑን የሚያስታውስ ነው እኛም በምናገኘው አጋጣሚ በሙሉ ይህ በሚገባውና ትርጉም ባለው መጠን ለችግሩ ተመጣጣኝ የሆነ ምላሽ እንዲሰጥና ዘለቄታ መፍትሄ እንዲገኝ ጥረት ማድረጋችን መቶታችን መከታተላችንን እንደቀጠል ያለ ነው ዶክተር ዳንኤል በቀለ የኢትዮጵያ ሰብዊ መብቶች ኮሚሽን ኮሚሽነር ስለነበረን ቆይታ እጅግ አርጌ ነው ማመሰግነው እሺ እድል በጣም አመሰግናለሁ ውር ተመልካቾቻችን ከኢትዮጵያን ሪፖርተር ከሰብዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር ያደረግነው ቆይታ ይህን ይመስላል እንግዲህ በዛሬው ቆይታችን ከኢትዮጵያ ሰብዊ መብቶች ጉዳይ ጋር የተያያዙ በርካታ ነገሮችን አንስተናል አብራችሁን ስለቆያችሁ እጅግ አርገ እናመሰግናለን መስሉን ፈለቀ አብሬያችሁ ቆይታ አርጌ ያለው በያላችሁበት ጤና ይስጥልኝ